ሰላም ጤና ይስጥልኝ። እንደምን አላችሁ? ውድና የተከበራችሁ የልዩ ሙያ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ። የነበራችሁትም በላይክ በኮመንት በሼር ስለምታበረታቱኝ በጣም አድርጌ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት በጣም ፈጣንና ቀላል የሆነ ጣፋጭ የሆነ የኤግ ፕላንት ወይንም ደግሞ የደበርጃን አሰራር ነው። በፈለግነው ነገር መብላት እንችላለን። በሩዝም፣ በክብዝም፣ በዳቦም እናንተ በተመቻችሁት መብላት ትችላላችሁ። የሚያስፈልጉን ነገሮች እንደምትመለከቱት እዚህ ጋር አሉ። ኦርጋኖ፣ ድንብላል የተፈጨ፣ ቺሊ ፓውደር፣ ፓፕሪካ፣ ዝንጅብልና ነጭ ሽንኩርት፣ ቲማቲም፣ ሽንኩርት፣ የተፈጨ ስጋ፣ ኤግ ፕላንት፣ ቺዝ ናቸው የሚያስፈልጉን። እዚህ ጋር ይቅርታ ቺዝ ስላላደረግኩኝ ነው። እናንተ ቺዝ አለማድረግ ትችላላችሁ። በተለይ የምትጾሙ ሰዎች ከስጋ ውጭም እንደዚሁ አሁን በማሳያችሁ መስራት ትችላላችሁ። በመጀመሪያ ኤግ ፕላንቱን በእንደዚህ አይነት መልኩ ለሁለት ለሁለት እንቆርጠዋለን። እዚህ ጋር አንደኛው ረዘም ያለውን ስላላገኘው አንድ አይነት ያው ይሄና አጠር ያለውን ነው ያግኝተን ያልኩት። እናንተ ግን ረጃጅሙን ኤግ ፕላንት ብትጠቀሙት ለአሰራርም ይመቻችኋል፣ ያው እንዳገኛችሁት ማለት ነው። ከዛ እንደዚህ ከቆራረጥኩት በኋላ እንደምትመለከቱት እንደዚህ ውስጡን እንደዚህ እሰነጥቀዋለሁ። ሁሉንም በተመሳሳይ በቀጫጭን አድርጌ እሰነጥቃለሁ። ግን በምሰነጥቅበት ሰዓት የታችኛውን እንዳይነካ ከላይ ነው ምንትን የምንለው የውስጡን የምንሰነጥቀው ማለት ነው፣ ቆዳውን እንዳይነካብን። ምክንያቱም ቆዳውን ከነካብን የምናደርገው እንትኑ ሶሱ ወደ ውስጥ ይገባብናል። ስለዚህ ማለትም ፓትራው ላይ ወይንም ሶንዬው ላይ ስለሚፈስብን ቆዳውን ሳይነካ በጥንቃቄ ነው እንደዚህ መቆራረጥ ያለብን። እንደዚህ ከቆራረጥኩኝ በኋላ ጨው ነው የምቀባው። ከላይ እንደዚህ ጨው ቀባለው። በደንብ መጨመር አለብን፣ ምክንያቱም ኤግ ፕላንት ጨው ይፈልጋል። በደንብ አድርገን እንደዚህ ጨው እናደርጋለን። ሁሉንም በተመሳሳይ እንደዚህ ጨው ቀባዋለሁኝ። ሁሉንም እንደዚህ ጨው ከቀባሁትኝ በኋላ አሁንም አድርገው ምንድን ነው በሶንዬ ወይንም እንደዚህ የምትመለከቱት በፓትራ ላይ አድርገዋለሁ። እንደዚህ እንደዚህ ካደረግኩኝ በኋላ የወይራ ዘይት ከላዩ ላይ አደርጋለሁ። የወይራ ዘይቱ ያው እንትኑን ኤግፕላንቱን ስለሰነጠቅ ነው የወይራ ዘይቱ በቀላሉ ወደ ውስጥ ይገባል። በደንብ እንደዚህ ካደረግኩ በኋላ በእጄ እንደገና በደንብ አድርጌ እንትንለዋለሁኝ፣ አዳርሰዋለሁ። እንደዚህ ካዳረስኩኝ በኋላ ኦቨን ውስጥ የምከተው ለግማሽ ሰዓት በደንብ ሙክክ ብሎ መብሰል ስላለበት ለግማሽ ሰዓት ኦቨን ውስጥ እከታለሁኝ። እሱን ኦቨን ውስጥ ከከተትኩኝ በኋላ አሁን ሶሱን ነው የምሰራው። ሽንኩርት ከትፋለሁ። ሽንኩርቱን በደንብ አድርጌ ደቀቅ አድርጌ ሽንኩርቱን እከትፋለሁኝ። ይህንን ጾም በሆነ ሰዓት እናንተ ስጋም ወይንም ደግሞ ቺዝ ሳታደርጉ በቲማቲም ሶስ ብቻ ባዶውን መስራት ትችላላችሁ። በሁለት አይነት መንገድ ነው የሚሰራው። ገብታችሁ ማየት ትችላላችሁ። ኤግ ፕላንት ከዚህ በፊት በሶስት በአራት አይነት ሰርችዋለሁ። ወይም ብዙ ጊዜ ኤግ ፕላንት ሰራለሁ። እናንተ በተመቻችሁት መስራት ትችላላችሁ። የምትጾሙ የተፈጨ ስጋ ወይንም ቺዝ አለመጨመር ትችላላችሁ። የማትጾሙ ደግሞ ቺዙን ከላይ ነስነሳችሁ የተፈጨ ስጋ አድርጋችሁ መስራት ትችላላችሁ። ብዙ አይነት ያው አሰራር እንዳለው ታውቃላችሁ። የኤግ ፕላንት ሽንኩርቴን ከከተፍኩኝ በኋላ አሁን ሶስን ነው የምሰራው። መጥበሻዬን አግያለሁ። ከዛ የወይራ ዘይት ጨምራለሁ። እናንተ የግድ ወይራ ዘይት አይደለም፣ የፈለጋችሁትን ዘይት መጠቀም ትችላላችሁ። የወይራ ዘይቱን ከጨመርኩ በኋላ የከተፍኩትን ሽንኩርት ነው የማደርገው። ሽንኩርቱና ዘይቱን በደንብ አድርጌ አቁላላለሁኝ። ሽንኩርቱ በደንብ መቁላላት አለበት። ያው በተቁላላ ቁጥር በደንብ በተዋሃደ ቁጥር ያው ጣዕም የሚሰጠዋል፣ ቆንጆ ጣፋጭ ነው የሚሆንልን። ሽንኩርትና ዘይቱን እንደዚህ አድርጌ በደንብ ከአቁላላሁኝ በኋላ አሁን ከላይ የምጨምረው የፈጨሁትን ነጭ ሽንኩርትና ዝንጅብል ነው የምጨምረው።
ነጭ ሽንኩርትና ዝንጅብሉንም እንደዚሁ በደንብ አድርጌ ከሽንኩርትና ከዘይቱ ጋር አብሬ በደንብ አድርጌ አዋህደዋለሁ። ቅመሞችን ነው የምጨምረው። አሁን የጨመርኩት ድንብላ ላይ የተፈጨ ፓፕሪካ፣ ኦርጋኖ፣ ቺሊ ፓውደር እነዚህን ነው የጨመርኩት። አሁንም እነዚህን አብሬ ለአንድ ደቂቃ እንደዚህ በደንብ አድርጌ አዋህደዋለሁ። ሁሉንም እንደዚህ አብሬ በደንብ ካዋህድኩ በኋላ አሁን የምጨምረው ከላይ የተፈጨ ስጋውና የተፈጨው ስጋውንም እንደዚሁ በደንብ አድርጌ ማብሰል አለብኝ። ቲማቲም፣ ቅድም ያያችሁት ቲማቲም ፈጨዋለሁ ወይም ፈጭቼ ነው የምጨምረው። ቀቅላችሁ መክተፈን ትችላላችሁ እናንተ። እኔ ፈጭቼ ጨምረዋለሁኝ ከላይ። ስጋውን አሁን እንደዚህ በደንብ ካበሰልኩ በኋላ ከላይ አሁን የምጨምረው የፈጨሁትን ቲማቲም ነው። እዚህ ጋር ምንም አይነት ውሃ አንጠቀምም። ውሃ እንዳትጨምሩ፣ በቲማቲሙ በራሱ ነው በደንብ ሆኖ የሚበስለው። ቲማቲሙ እንደምትመለከቱት አሁን ልክ እንደ ውሃ በጣም አለው። እየተንተከተከ እየበሰለ በሄደ ቁጥር ቲማቲሙ ውሃውን እየመጠጠ ነው የሚሄደው። ሶሱ እንትን ይልልናል፣ ውሃ ድርቅ ይልልናል እና ቆንጆ ነው የሚሆንልን። እዚህ ጋር ምንም አይነት ውሃ አንጠቀምም። ይኸው እንደምትመለከቱት አሁን በደንብ በስሎ ውሃውንም መጠጥ አድርጎልኛል። ቆንጆ ሆኗል። ከላይ ጨው ጨምራለሁ። ጨው እዚህ ጋር አናበዛም። ትንሽ ጨው ነው የምጨምረው፣ ምክንያቱም እንትኑ ላይ ኤግ ፕላንቱ ላይ ጨው ጨምር ያለሁኝ። እዚህ ላይም በጣም ጨው ከጨመርኩኝ ያው ጨው ይበዛበታል። ከላይ መጨረሻ ላይም እንደምትመለከቱት እንደዚህ የተፈጨ ናና አድርጌበታለሁኝ። ናና ደረቅ ናና ማለት ነው። በጣም ነው የሚያጣፍጠው። ሶሱን እንደዚህ ከጨረስኩኝ በኋላ ኤግ ፕላንቱን አወጣለሁ። ይሄው እንደምትመለከቱት በእንደዚህ አይነት መልኩ ሙክክ ብሎ በስሏል። በሹካ እንደዚህ አሁን ወደ ውስጥ እንትንለዋለሁ። ትንሽ ዳመጥ ዳመጥ አደርገዋለሁኝ፣ ምክንያቱም ሶሱን እንዲይዝልኝ ማለት ነው። እንደዛ ካደረኩኝ በኋላ ሁሉንም እንትን ያልኩት የሰራሁትን ሶስ አሁን እጨምራለሁኝ ከላይ። እዚህ ጋር አሁን ለሚጾም እና ለማይጾም ያልኳችሁ ይሄው ልክ እንደዚህ በምታደርጉበት ሰዓት ስጋውን ትታችሁ በቲማቲም ሶስ ሰርታችሁ በእንደዚሁ መጠቀም ትችላላችሁ፣ ጾመኝ ስትሆኑ ማለት ነው። እማቱ ጾሙ ደግሞ ይሄው በእንደዚሁ አይነት መልኩ መስራት ትችላላችሁ። በጣም ፈጣንና ቀላል በጣም የሚጣፍጥ የኤግ ፕላንት አሰራር ነው። ሁላችሁም ልትሰሩት ልትሞክሩት፣ ቀላልም ነው ደግሞ ይሄ ይሰራል። ይሄው እንደምትመለከቱት እንዲህ ካደረኩኝ በኋላ አሁን እንትኑ ቺዙን ጨምር ያለው እዚህ ጋር እኔ ቸደር እና ሞዞሬላ ነው የተጠቀምኩት። የተረፈኝን ሶስ ከላይ እንደዚህ አደርጋለሁኝ። አሁን ምንም አይነት ሰዓት አይጠይቅም። 10 ደቂቃ ቺዙ እንዲቀልጥልኝ ብቻ 10 ደቂቃ ነው አስገባው። ይሄው እንደምትመለከቱት በጣም ቆንጆ በሆነ መልኩ በስሎ ወጥቷል፣ በቅቶታል። አሁን እኔ እዚህ ጋር እንትን ሩዝ ተጠቅም ያለው ነጭ ሩዝ ቀቅዬ በሩዝ ነው እዚህ ጋር እኔ የሰራሁት። ይኸው እንደምትመለከቱት ሩዙን አደርጋለሁ። ሩዙን ካደረግኩኝ በኋላ በቂ አንድ ለአንድ ሰው በቂ ነው። አንድ ኤግ ፕላንት አደርጋለሁ። እንግዲህ ስራዬን በዚህ አጠናቅቅ ያለሁኝ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።